አሁን ደግሞ የዘጠነኛ ክፍል የመጨረሻ ፓርት የሆነውን ኢንቫይሮንመንት ነው የምናየው። እዚህ ዩኒት ላይ ኢኮሲስተም፣ ፉድ ሪሌሽንሽፕስ፣ ሪሳይክሊንግ ኢን ኔቸር፣ አዳፕቴሽንስ፣ ትሪ ግሮዊንግ ፕሮጀክት በጣም ኢዚ የሆኑ ቶፒኮች ናቸው እዚህ ላይ ያሉት። ከኢኮሲስተም ስንጀምር ኢኮሲስተም ዲፋይን እናደርጋለን። አቢዮቲክ እና ባዮቲክ ዲፍረንሺየት አድርገን ሁለቱን ኤክስፕሌን የምናደርግ ነው የሚሆነው። ኦኬ ሶ what is ecosystem? An ecosystem is a life supporting environment ወይም አንድ ሰው ወይም any organism any living thing ለመኖር የሚያስችለው አካባቢ ኢኮሲስተም ነው። ዓለማችን ራሱን የቻለ ኢኮሲስተም ነው ማለት ነው። so define in English term ምንድነው? all the animals, plants that live in an area along with the things that affect them. animal or plant ሁሉም አኒማሎች ሁሉም ፕላንቶች በተጨማሪም እነሱን አፌክት የሚያደርጋቸው ሊቪንግም ሊሆን ይችላል፣ ነን ሊቪንግ ሊሆን ይችላል፣ አቢዮቲክም ባዮቲክም ሊሆን ይችላል። ድንጋይ ልንለው እንችላለን፣ ኦክሲጂን አማውንቱ ልንለው እንችላለን። ኤኒቲንግ ያን እነዛን አኒማል አፌክት የሚያደርገውን ጭምር አኒማሎችንም ፕላንቶችንም አፌክት የሚያደርጋቸውን ባክቴሪያዎች ምን ይችላል እንዳለ አንድ ላይ ኢኮሲስተምን ፎርም ያደርጋሉ ማለት ነው። ለዚህ ነው the world ዓለም ራሷን የቻለች አንድ ኢኮሲስተም ነች። ቀጣይ ምን ተርም ይመጣል? ኢንቫይሮንመንት ይመጣል። ኢንቫይሮንመንት ደግሞ ምንድነው? an organism's home in its surroundings። አንድ ኦርጋኒዝም የአንድ ህይወት ያለው ነገር አካባቢውና መኖሪያው ማለት ነው። just ከሱ አካባቢ ያለው ነገር ማለት ነው። ለምሳሌ አንድ ሰው በአካባቢ ብዙ ነገር አለ። there is ተራራ ሊኖር ይችላል፣ ወንዝ ሊኖር ይችላል፣ and also ዛፎች ሊኖር ይችላሉ። እነዛ ኢንቫይሮንመንቱ ናቸው ማለት ነው። የዛ ሰውዬ አካባቢው ነው። so this is the definition of environment or you can ይሄን የሚያስችላቸው an organism's home in its surroundings። ሌላ ምን አለ? an ecosystem is the home or habitat of the living organisms። habitat ምንድነው? habitat ደግሞ ስፔሲፊክ ይሆናል፣ ትንሽ ስፔሲፊክ ይሆናል። ይህ habitat ማለት መኖሪያ ነው የአንድ living organisms፣ ፕላንት ሊሆን ይችላል፣ አኒማል ሊሆን ይችላል። መኖሪያው habitat ይባላል ማለት ነው። የሚኖሩበት ቦታ it's a habitat። so ኢኮሲስተም በሁለት ኮምፖነንቶች አሉት አፌክት የሚያደርጉት ኢኮሲስተሙ፣ አቢዮቲክ እና ባዮቲክ። it's very easy differentiate ለማድረግ አቢዮቲክ ማለት not biotic ማለት ነው። ህይወት የሌላቸው የኢኮሲስተም ክፍሎች ማለት ነው። ዓለማችን ላይ ያለው ህይወት የሌላቸው ፓርቶች ናቸው እነዚህ፣ ወይም ኢኮሲስተሙን አፌክት የሚያደርጉ ህይወት የሌላቸው ኮምፖነንቶች ናቸው። the biotic component of the factors are the non-living elements of an ecosystem። የኢኮሲስተሙ non-living parts ኤሌመንቶች ናቸው። ልክ እንደ climate and weather የአየር ንብረትና የአየር ሁኔታ produce several important abiotic components. they include the amount of sunlight የፀሐይ ብርሃን መጠን፣ in the amount of rainfall የዝናብ መጠን። each of these factors will affect which living organisms can survive there. temperature, water, pH, oxygen, current የውሃ ላይ ከሆነ ኢኮሲስተም የውሃን ፓርት ምናጠና ከሆነ ከረንት አፌክት ያደርግ ይችላል። እዛው ላይ ውሃ ግን ሌቭል ዊንድ፣ እነዚህ ነገሮች ኢኮሲስተሙ ላይ ማን እንደሚኖርና ማን እንደማይኖር የሚኖረው ምን አይነት አዳፕቴሽን እንዲኖር ብዙ ነገሮችን አፌክት የሚያደርጉ ነን ሊቪንግ የሆኑ አቢዮቲክ የሆኑ ኮምፖነንት ናቸው ማለት ነው። ሌቨል ኦፍ ዊንድ፣ ከረንት፣ ኦክሲጂን፣ ዋተር፣ ፒኤች፣ ቴምፕሬቸር፣ ሬንፎል፣ ክላይሜት፣ ዌዘር፣ ሰንላይት እነዚህ ህይወት የሌላቸው ናቸው። ሶ በቀላሉ የመጀመሪያው ፓርት ነን ሊቪንግ ኤሌመንቱን ዲፋይን አደረገ። ኔክስት ደግሞ ባዮቲክ ኮምፖነንት እንምጣ። ባዮቲክ ደግሞ ሊቪንግ ፓርት ነው። የኢኮሲስተሙ ሊቪንግ ፓርት አፌክት የሚያደርገው ኢኮሲስተሙ ራሱ አፌክት የሚያደርገው ህይወት ያለው ነገር ማለት ነው። ከመጀመሪያ the number of predators የአዳኝ ብዛት ማለት ነው። so the number of predators in an ecosystem is one biotic component that has a big effect on the numbers of other organisms in the area። ለምሳሌ a pride of lions in an area will affect the number of prey animals that survive። አንድ አካባቢ ላይ ያለ የአንበሳ መንጋ እዛ አካባቢ ያሉትን ለምሳሌ አጋዘን የሚመገቡ ከሆነ የነሱን ቁጥር ይገድባል ማለት ነው፣ ወይም ደግሞ ኮንትሮል ያደርገዋል። ምክንያቱም ብዙ ከሆኑ የአጋዘኑ ቁጥር ሊያንስ ይችላል። ምክንያቱም እነሱ ላይ ነው የሚመገቡት፣ ሌሎችም ሊኖር ይችላል። ነገር ግን የነሱን ቁጥር አፌክት ስለሚያደርጉ አፌክት በማድረጉ ብቻ ኮምፖነንት ሆናል ማለት ነው። ነምበር ኦፍ ፕሬዴተርስ ላይ ብቻ ላይሆን ይችላል፣ ኤኒ ሌላ ላይ የሚመገብ ፕሬዴተር የሆነ ነገር የዛን አማውንት የፕሬውን አማውንት ኮንትሮል ያደርጋል ማለት ነው። ልክ እንደ ካተርፒላር ማለት ቅጠል የሚመገብ ነው። አሁን የነዚህ ካተርፒላር መብዛታቸው ምንድነው የሚያደርገው? የቅጠሉን መጠን ይቀንሷል። ልክ አያችሁ፣ አሁን አፌክት ያደርገዋል። ኢትስ አ ሊቪንግ ቲንግ ነው። ሌላ ሊቪንግ ቲንግን እዛ ኢኮሲስተሙ ላይ አፌክት በማድረጉ ባዮቲክ ተባለ ማለት ነው። ይሄ ነምበር ኦፍ ፕሬዴተር ማለት ነው፣ ወይም የአዳኝ ወይም የተመጋቢ። ሁለተኛ ደግሞ the amount of food available
The amount of food available is another important biotic factor, which particularly affects animals. The food might be the number of plants growing in a food as a food for a plant eater or the number of prey animals available for carnivores to eat. ይሄኛው ደግሞ ምንድነው የሚለው ነምበር ኦፍ ፉድ አቬይለብል ወይም ያለው የምግብ ብዛት። ለምሳሌ በረሃ ላይ ሲሆንና በጣም ጥቅጥቅ ያለ ደን ውስጥ ሲሆን የተለያየ አማውንት ኦፍ ኦርጋኒዝም በረሃ ላይ ትንሽ ነው ያለው ኦርጋኒዝሞች ብዙ ይሄን ያክል ዳይቨርስ አይደለም። ምክንያቱም ይሄን ያክል አማውንት ኦፍ ፉድ የለም እዛ አካባቢ በረሃ ነው፣ ቅጠል የለም፣ ካለ በጣም ትንሽ ነው። ያን ለመብላት ሁሉም ስለሚሻማ ሰርቫይቭ የሚያደርገው የአኒማል ወይም የፕላንት መጠን በጣም ትንሽ ነው። ይሄ እንደ ፋክተር ይገባል። ሌላኛው ደግሞ biotic components of an ecosystem also include the numbers of parasites and disease. So number of parasites disease እንደ አንድ ፋክተር ይሆናል። ህይወት ያለው ነገር ነው አይደለም? ዲዚዝ ባክቴሪያ እና ዩግሌና ምናምን የመሳሰሉት ፓራሳይቶች፣ ወርሞች እነዚህም አፌክት ያደርጋሉ። they are living thing affect another living thing. so እነዚህ መብዛት የዲዚዝ መብዛት የፓራሳይቶች መብዛት ኔጌቲቭሊ አፌክት የሚያደርገው መጠኑን ይቀንሰዋል ማለት ነው። የኢኮሲስተም ውስጥ ያሉትን ኦርጋኒዝሞችን አፌክት ያደርጋል፣ ይቀንሰዋል። this is the third one. so habitat በመለ ነበር ዲፋይን ያደረገው መኖሪያ አይደለም። ይሄ habitat ላንድ ሊሆን ይችላል ወይም የብስ ላይ ሊሆን ይችላል፣ ቴሬስትሪያል ይባላል የብስ ከሆነ፣ ወይም ደግሞ አኳቲክ ሊሆን ይችላል፣ ውሃ ላይ ሊሆን ይችላል። የዛን ጊዜ አኳቲክ እንለዋለን። አኳቲክ ሃቢታት ሊሆን ይችላል። in turn there are two types of aquatic habitat. aquatic habitat ነው ፈርዘር በሁለት እንከፍለዋለን። ምን ላይ ዲፔንድ በመሆን ወይም ምን ላይ ቤዝድ በመሆን ሳልት ነው ወይስ ሳልት አይደለም። ማሪን የምንለው ማሪን ሃቢታት የሚባለው ይሄ ማንን ያካትታል? ውቅያኖስ፣ እነዚህ ጨው ኮንተንታቸው ሀይ የሆኑ የውሃ ፓርቶች ማሪን ሃቢታት ውስጥ ነው የሚገቡት። ፍሬሽ ዋተር የሚባሉት ግን ጨው የሌላቸው ወይም ጨው ኮንተንታቸው ያነሰ ለመጠጥነት የሚያገለግሉ የውሃ ክፍሎች ናቸው። እንደ ሐይቅ፣ ወንዝ፣ ኩሬ፣ ፏፏቴ ምናምን እነዚህ የመሳሰሉት ሃቢታቶች ፍሬሽ ዋተር ሃቢታት ይባላሉ። ዳይሬክትሊ መጠጣት ወይም ትንሽ የጨው መጠናቸው በጣም ትንሽ የሆኑ ፍሬሽ ዋተር ነው የሚባሉት። so the final biotic component which has the big effect on ecosystem is competition. የመጨረሻው ባዮቲክ ፋክተር አራተኛው ባዮቲክ ፋክተር ኮምፒቲሽን ነው ወይም ውድድር። there can be competition between different species all trying to get the same food. የመጀመሪያው ኮምፒቲሽን ምንድነው? ተመሳሳይ ምግብ ለመመገብ የሚደረግ ፉክክር ነው። አንድ አይነት ሲሆን ማለት ነው። የሚመገቡት ምግብ ኦርጋኒዝሞቹ የተለያዩ ናቸው። ልክ እንደ ላየን እና ታይገር they are eating the same ጋዜሉን የሚበሉ ከሆነ አጋዘን የሚበሉ ከሆነ ያቺን ጋዜል ለመብላት የሚያደርጉት ፉክክር ይኖራል። or ደግሞ for example there is a competition between number of the same species for the best mate. ወይም ደግሞ የዘራቸውን እንስት ወይም ሴት ከሷ ጋር ለመራባት የሚያደርጉት ፉክክር ይኖራል። the best nest site አሪፍ የወፍ ጎጆን ለማግኘት ሊሆን ይችላል። የፀሐይ ብርሃንን ለማግኘት ሊሆን ይችላል። እነዚህ ፉክክሮች ይካሄዳሉ። animals compete with each other for food, water, territory and mates. so ለምግብ፣ ለውሃ፣ ለግዛት እንዲሁም ለሴት ማለት የዘራቸውን ሴት ለመውሰድ ወይም ከሷ ጋር ለመራባት የሚፈልጉ እንስሳቶች ያችን ለመማረክ የሚያደርጉት ፉክክር ይኖራል። competition for food is very common. more common ነው ለምግብ የሚደረገው competition ነው። herbivores, animals that eat plants, sometimes feed on many types of plants and sometimes rely on one or two different sources. so herbivores ምንላቸው ሳር በል ናቸው ወይም ቅጠል የሚበሉ ስጋ የማይበሉት ናቸው። እነዚህ ቅጠል በል የሆኑ animals that eat plants maybe ብዙ አይነት ቅጠል ሊበሉ ይችላሉ or ደግሞ ትንሽዬ ወይም ሁለት አይነት ፕላንት አይነት ሊበሉ ይችላሉ። so more የሚበሉት ኦፕሽን በጠበበ ቁጥር ሰርቫይቫል ፕሮባቢሊቲያቸው እየቀነሰ ይመጣል ማለት ነው። ለምሳሌ ፍየል እንደምናውቀው ቅጠላ ቅጠል ነው የሚበላው አይደለም? ቅጠል ብቻ ነው የሚበላው። so ይሄን ፍየል አንስቼ ሳር ያለበት ብቻ ባረገው ሰርቫይቭ የማድረግ እድል በጣም ነው የሚያንሰው። ምክንያቱም አንደኛ ሳር አይበላም አይደለም? so ያን ሳር ቅጠል ስለማያገኝ ረሃብ ምክንያት ሊሞት ይችላል። ብዙ ካረግናቸው ደግሞ ቁጥራቸው ይመናመናል አንቲል የሆነ ማጂክ መጥቶ አዳፕት አድርገው ሳር መብላት የሚያስደርጋቸው ነገር እስከሚመጣ ድረስ። so the animals which eat a wide range of plants are most likely to be successful. ብዙ አይነት ሬንጅ መብላት የሚችሉ የተለያየ ቅጠልም ሳርም ኤኒ ሌሎች ነገሮች መብላት የሚችሉ ወይም የምግብ ኦፕሽናቸው ዋይድ የሆኑ ሰክሰስፉል ነው የመኖር ወይም ሰርቫይቭ የማድረግ እድላቸው ሃይ ነው ማለት ነው። if you are picky የሚመርጡ ከሆነ picky eater you risk dying out of anything happens to your only food source. አንድ ምግብ ብቻ የሚበላ ከሆነ ያን ምግብ በሚያጣበት ጊዜ ይሞታል ማለት ነው። so wider taste ሊኖር ይገባል ማለት ነው ሰርቫይቭ ለማድረግ። competition is common among
ካርኒቨረስ ኖት ኦንሊ ሄርቢቨረስ ላይ ብቻ ሳይሆን ስጋ በሎች ላይም ኮምፒቲሽን አለ። አኒማልስ ዛት ኢት ሚት they compete for prey. Wild beasts are hunted by several different predators, for example. ዋይልድ ቢስት የሚባለው ፕሬ አሁን በተለያየ ፕሪዴተሮች ይበላል። እነዛ ፕሪዴተሮች ያን ፕሬ ለማግኘት ፉክክር ያደርጋሉ። ያን ፕሬ ወይም ዋይልድ ቢስትን አንድ ማያገኙት ከሆነ ግን ሰርቫይቭ ማድረግ አይችሉም። ምክንያቱም ብቸኛ የሚባሉት እሱ ስለሆነ። አኒማልስ ኦፍን አቮይድ ዳይሬክት ኮምፒቲሽን ዊዝ ሜምበርስ ኦፍ አዘር ስፒሲስ when they can. አኒማሎች ደግሞ ምን ያደርጋሉ? ከሌሎች ስፒሽስ ወይም ከሌሎች ዘር ጋር የሚደረግን ፉክክር ለመቀነስ ይወዳሉ፣ ለመቀነስ ይሄዳሉ ማለት ነው። it is the competition between the members of the same species which is the most intense. በአንድ ዝርያ ውስጥ ያሉት በአንድ ስፒሽስ ያሉት ናቸው ሞር በጣም ኢንቴንስ የሆነው ማለት ነው ኮምፒቲሽኑ። ለምሳሌ ከብትን እንደ አንድ ስፒሽስ ወስደን ከብት ውስጥ ለሳር ኤግዛምፕል ከብት ውስጥ ለሳር የሚደረገው ፉክክር ነው የሚበልጠው ከከብት ከሌላ በግ ጋር ከሚደረገው ፉክክር አንጻር ማለት ነው። አሁን ከብትና በግ የተለያዩ ዝርያ ናቸው። ከብትና በግ ቢያንስ እንደ ውስጥ እንዳለው እንትን አይሉ እርስ በራሳቸው ኮምፒት አያደርጉም። ነገር ግን ውስጥ ያለው ለምሳሌ ከብት ከሌላ ከብት ጋር ኦር ተመሳሳይ አይነት ስፒሽስ ያላቸው በጣም ኢንቴንስ ነው ማለት ነው ኮምፒቲሽናቸው። ሌላኛው ኮምፒቲሽን ደግሞ ምንድን ነው? ላለመያዝ የሚደረግ ኮምፒቲሽን ነው። ይህ ኮምፒቲሽን ምን አይነት አዳፕቴሽኖችን ፈጥሯል? ካምፍሌጅ የሚባለውን አዳፕቴሽን ፈጥሯል። ካምፍሌጅ ከለሪንግ የሚባለው ካምፍሌጅ ከለሪንግ ማለት ከለራቸውን የመቀየር ማለት ነው፣ ከአካባቢ ጋር እንዲመሳሰል ማድረግ። እንደዚህ ኤግዛምፕል ፌመስ የሆነው እንሽላሊት ነው። እንሽላሊት ካለበት ግንድ ወይም ዛፍ ከለሩን እያመሳሰለ ፕሬዴተሮች እንዳያገኙ ያደርጋል ማለት ነው። ሌሎችም አሉ። ላለመያዝ ብቻ ሳይሆን ሲያድኑ ላለመታየትም የሚደረግ ኮንፍሌጅ ታይፕ አለ። ለምሳሌ ድብ፣ የፖላር ድብ ወይም ፖላር ቢር ከለሩ ነጭ ነው፣ ከበረዶ ጋር ይመሳሰላል። ሶዳት ፊሹ በረዶን ይመስለው ሲመጣ ወደ እሱን ለመብላት ሲሄድ ድብ አይመስለውም፣ በረዶ ስለሚመስለው ወይም ከለሩ ስለተመሳሰለ ያምታተዋል። በቀላሉ ሳይታይ መብላት ይችላል ማለት ነው። ሌላኛው ትልቁ ኮምፒቲሽን ደግሞ ኮምፒቲሽን ፎር ሜትስ can be fierce. ትልቁ ኮምፒቲሽን ለሜት ወይም ደግሞ ለእንስቷ የሚደረገው ኮምፒቲሽን ነው ማለት ነው። ያቺን እንስት፣ ያቺን ፊሜል፣ ያቺን ሴት ኢምፕሬስ ለማድረግ ለማስደሰት፣ ለማስገረም የሚደረገው ፉክክር ትልቁ እሱ ነው ማለት ነው። ምክንያቱም ሪፕሮዳክሽን የሚካሄደው በዛ ስለሆነ ነው። ዘራቸውን ማስቀጠል የሚችሉት ሲራቡ ብቻ ስለሆነ ፌርስ የሆነበት ምክንያት እሱ ነው። In many species the male animals puts a lot of effort into impressing the females. ሴቷን ለማስደሰት ለማስገረም ብዙ ጥረቶችን ነው የሚያደርገው። because it's often the female who chooses her mate. በብዛት ሴቷ ስለሆነች የምትመርጠው፣ ሴቷ ነች ከማን ጋር መራባት የምትፈልገውን የምትመርጠው። The males compete in different ways in doing the privilege of mating with her. In some species like deer and lions, deer and lion, sometimes the males fight between themselves and the winner gets the females. ምሳሌ አሁን አጋዘን እና አንበሳ ላይ ምንድነው የሚካሄደው? እርስ በራሳቸው ይዋጉና ከዛ ያሸነፈው ነው ሴቷን የሚያገኘው ማለት ነው። ይሄ በአንበሳና በላይን ነው። sometimes the fights are mainly mock battles. አንዳንዴ ግን ትክክለኛ ፋይት ሳይሆን just a ritual battle ወይም የፌዝ ወይም የማስመሰል ወይም የውሸት አይነት ባትል ነው የሚሆነው። እዛኒ ሞር ሽለላ በሉት፣ እንደ ሽለላ አይነት አሪፍ የሸለለ አሪፍ ሞክ ያደረገ ሴቷን ልብ ይስባል ማለት ነው። but in some species the fights can be life threatening. አንዳንዴ ግን እስከ መጋደል ድረስ እስከ ማጥፋት ድረስ ሊደርስ ይችላል ማለት ነው። many male animals display to the female to get her attention. አብዛኛው ሜል አኒማሎች ምንድነው የሚያደርጉት? የተለያዩ ትዕይንቶችን ነው የሚያሳዩ ሴቷ ለማስደነቅ፣ እሷን ለማስገረም የተለያዩ ትዕይንቶች ያሳያሉ። ሰው ሜሉ ነው እሷን ለመሳብ የሚያደርገው ጥረት የሚካሄደው በሜሉ ነው ማለት ነው። some birds have spectacular adaptations to help them stand out. ይህ ዲስፕሌይ ጀስት ማሳየት ብቻ ይችላል፣ ድምጽ ሊሆን ይችላል። በሚያወጡት ድምጽ ልክ እንደ ማታ እንደሚጮኸው በረሮ ድምጽ የሚያወጣው ያው ሳይንቲስቶች እንደሚሉት አይደር ሰው እንዳይገለው ወይም ደግሞ ሴቷን ፊሜል ሜቷን እሷን ለማማረክ የሚደረግ ድምጽ ነው ይላል። ሌላው ደግሞ birds have spectacular adaptations to help them stand out. Male peacocks in birds of paradise have the most amazing feathers. እነ ፒኮክ ወይም ጣውስ in birds of paradise ምንድነው ደግሞ እነዚህ ፌደራቸው ወይም ላባቸው በጣም ስለሚያምር ያን ላባ ለማሳየት ዲስፕሌይ ያደርጉታል ማለት ነው። so that ሴቷ እንድታየውና እንድትደሰት ወይም እንዲስባት የሚያደርጉት አዳፕቴሽን ነው ማለት ነው እነሱ which they use for displaying to other males to warn them off or to the females to attract them. ለሜል ከሆነ ለሌላ ሜል ከሆነ ከዛ ቦታ እንዲሽሽ እንደማስጠንቀቂያ ነው። ለሴቷ ከሆነ ግን አስትራክት እንዲያደርጋት እንዲስባት ነው ማለት ነው። ይህ ኮምፒቲሽን
አኒማል ላይ ብቻ አይደለም ያለው ፕላንት ላይም ጭምር ነው ያለው። ምናልባት ከላይ ፕላንቶች ስናይ ኖርማል ምንም አይነት ኮምፒቲሽን የማያደርጉን ይመስል፣ ነገር ግን ይሄ ዲፕ ኢንሳይድ ነው ኮምፒቲሽኑ እያየ ነው የሚመጣው ማለት ነው። ፕላንትስ ኮምፒት ዊዝ ኢች አዘር ፎር ላይት ፎር ዋተር ኤንድ ፎር ኒውትሪየንትስ ሚነራልስ ፍሮም ዘ ሶይል። በተለይ በስሮቻቸው አማካኝነት ሚነራልና ዋተር ለማግኘት ሲሉ እርስ በራሳቸው መርዝ እስከ መርጨት ድረስ የሚሄዱበት ሁኔታ ነው ያለው። When seeds from different plants land on the soil, they start to grow. The plants grow fastest will win the competition against the slower growing plants. ሌላው ደግሞ ፕላንቶች አንድ ሲድ ለምሳሌ ወይም የተለያዩ ሲዶች አንድ ቦታ ላይ ሲያርፉ በፍጥነት ያደገው ሲድ ኮምፒቲሽኑን ያሸንፋል ማለት ነው በትንሽ ወይም ስሎ በዝግታ ካደገው ሲድ ይልቅ። We try to get rid of the weeds to remove the competition for water. ለዚህ አንድ ማሳያ የሚሆነን ደግሞ ለምንድነው ብዙም ጊዜ አረሞችን የሚያነሳው? ከትክክለኛ ለምሳሌ አንድ ሰው ጎመን ቢተክል አንዳንዴ ካጠገቡ አረሞች ይበቅላሉ አይደለም? እነዚህ አረሞች የጎመኑን ወይም የተከልነውን ነገር የተከልነውን ውሃ እንዳያገኝ ውሃውን ይሻማበታል። ሶ ምን እናደርጋለን? ያን ውሃ እንዳይሻማበት የመንቀል ስራ ይደረጋል፣ ወይም ደግሞ ኬሚካሎችን እንርጫለን። ውሃ ብቻ ላይ ይችላል፣ ላይቱንም ሊሻማበት ይችላል። ኦልሶ ሚነራል እዛ አካባቢ ያለው ሚነራል ሊወስድበት ስለሚችል በዚህ ኮምፒቲሽኑን መቀነስ እንችላለን። So the biotic components of an ecosystem have a big effect on the populations living organisms with it. So biotic እና abiotic ስናይ more affect ወይም ተጽዕኖ ያለው ማለት ነው biotic ነው ማለት ነው። So revision ስናይ የመጀመሪያ which of the following is not a biotic is not an abiotic component of an ecosystem. abiotic ያለው የት ነው ወይም biotic የሆነ የት ነው? ከዚህ ውስጥ sunlight is abiotic, rainfall is abiotic, wind is abiotic, food is abiotic. which of the following is not a biotic? biotic ያልሆነ የት ነው? እዚህ ጋር ጥንቃቄ ማድረግ አለብን። ምናልባት እቺ ቦታ ራሷን መለያየት ተጽዕኖ ሊፈጥርብን እንችላለን ማለት ነው። biotic ያልሆነ የት ነው? ከዚህ ውስጥ ህይወት የሌለው የቱ ነው ማለት ነው። ኖት ስላለ እዚህ ጋር ወይም ደግሞ ለየት ያለውን ማውጣት እንችላለን ማለት ነው ምርጫውን በማየት። predator biotic ነው፣ parasite biotic ነው፣ diseases biotic ነው፣ rock ወይም ድንጋይ abiotic ነው።